በማሳጣት እርሾ የሚጋግር እንጀራ ይቺን ለቀዳሜ ውድ ያሳሜዳ ታዳሚዎቻችን አብራችሁን ቆዩ። ሰሞኑን ክቡር አምባሳደር ዲና ሙፍቲ የኤርትራውያንን የነጻነት ቀን በተመለከተ አንድ ከቀናነት የመነጨ አስተያየት ይሰጡና ኤርትራውያን ወዳጆቻችን ቅሬታ ያድርባቸዋል። አምባሳደሩም ይቅርታ ይጠይቃሉ። ያንን ተከትሎ አጋጣሚውን በመጠቀም ሎትሮ ለኤርትራ ወጋት ሆነው ያስመረው የአሜሪካ ኤምባሲ ምን ብሎ ሊያስጠቁር ቢሞክር ጥሩ ነው። ኤርትራያን ሳር very proud of their hard won struggle for independence and May 24 is one of the most celebrated and highly respected of the country's national holidays. እናም አንድ ጨዋታ ተዛለኝ። አንድ ወጣት ጓደኞቹ ተኝተው ሳለ እሱ ለሊት ተነስተ ጌታውን እየተማጸነ ነው። ታዲያ አሁንም ጌታዬ ሆይ ይሄው ጓደኞቼ ሁሉ ተኝተው እኔ ግን ነቅቼ እንቅልፌን ሰውቼ ለምንሃለሁ። ሰው ሁሉ ሙቀቱን ሲያጣጥም እኔ ብርዱን ተቋቁሜ ደጅህ ተገኝቻለሁ እያለ ያቀሳስራል። ተኝተው ከነበሩት ውስጥ አንድ ድምጹን የሰማ ጓደኛው ታዲያ ምርር ብሎት ማስጠቆረ ነው ራስን ይችላል ጠይቅም እኛን ማሳጣት ነው አለው። የማሳጣት መንገድ የሚከተሉ የሌላውን ጨለማ ስላጋለጡ የሚነጋላቸው ስላሳነሱ የሚያድጉ ስለረገጡ ከፍ የሚሉ ዝቅ ስላደረጉ ከፍ የሚደረጉ ስላዋረዱ የሚከበሩ ስላጎደፉ የሚነጹ የሚመስላቸው ብዙ አሉ። ራሳቸውን ችሎ አይቆሙም። የራሳቸው መሽከርከሪያ ዛቤ የላቸውም። የኛን ስኬት ለማሳየት የሌላውን ውድቀት መጥቀስ ግድ የሚል ይመስለናል። ግባችንን ለመምታት እንደ ፑል ድንጋይ ሌላውን መምታት ያለብን ይመስለናል። የሌላውን ቤት ካላፈረስን የኛን መገንባት የሌላውን ብርሃን ካላጠፋን የኛን ማብራት የምንችል መሆኑንም እንዘነጋለን። በርግጥ አንዳንዴ የሌሎች ውድቀት ለኛ ስኬት የሚሆንበት አጋጣሚ አለ። አብዛኛውንም ጊዜ የእግር ኳስ ውድድር ላይ ይታያል። ከሰሞኑ እንኳን እኛ እንድናልፍ የማዳጋስካርን ሽንፈት መጠበቃችንን ለብሏል። ያም ይሆነው ግን የነበሩንን እድሎች ስላባከንን ነው። ከዛ ውጪ አንዳንዱ ግን ባልበላውም ጭሬ ለደፋው እንደምትል ዶሮ ያንተ ማጣት ለሱ ምንም እንደማያስገኝለት ያወቀም ከሱ ማግኘት በላይ ሁሉ ያንተ ማጣት ያስደስተዋል። ይህ ነገር እንደ ሀገር ፖለቲካ ላይም ሆነ የምርጫ ቅስቀሳዎች ላይ ይስተዋላል። ፓርቲዎች ብዙ ጊዜ ሰው ልብ ውስጥ የሚገቡት የመንግስትንም ሆነ የሌላውን ተፎካካሪ ጉድፍ በማውጣትና የህዝብን ቁስል በማከክ ብቻ ይመስላቸዋል። በዚህም ፖሊሲያቸውን እቅዶቻቸውን እንዲሁም ማስፈጸሚያ ስትራቴጂዎቻቸውን ከማሳየት ይልቅ በሌሎች ስህተቶች ላይ ትችት ማቅረብ ጥላሸት መቀባት ማስጠቆር ማሳጣት እና በደፈናው እኔ ግን እንዲህ አይደለሁም ማለት ላይ ይጠመዳሉ። አውንታው የፍኩክር መልካም መሆኑ ሳይረሳ ወደቁም ተነሱም በራስ መመሮጥ ግን የመሰለ ነገር የለም። ያኔ ስኬት በራሷ ሜዳሊያ ታጠልቅልሃለች። ፋ ያለች ቀዳሜ ጽሑፏን ካቲቃ አህመድ አሊ ገጽ ላይ አገኘናት። ውድ የሐሳሜዳ ታዳሚዎቻችን ሐሳሜዳችንን ሰብስክራይብ በማድረግ የደወል ምልክቷን በመጫን ለዳዲስና ልዩ መረጃዎች ከኛ ጋር በተሰብ ይሁኑ።